አቀራረባቸው የተለየ በቃ በሚገርም ሁኔታ የእጁን እስቲ ቀረብ አድርግልኝ። ይሄን እጅ እኔ ከሚስቴ ውጭ ሌላ ሰው በዚህ አይነት ሁኔታ አልይዝም፣ አላይ፣ በፍጹም አላደርግም። ኤልያስ ካመጣው አይቀር እስቲ ቀረብ አድርገው፣ ቀረብ አድርገው። እሷ ማጥብቃው ይሆን አሁን? ንቅ እንቅ እንቅ። አሁን የሚፈለገው እንደዚህ አይነት እጁን ንቅ አድርገህ ስራ የምታሰራው እኔ ደብረ ጽዮንና አገኘሁ ተሻገርን እኩል ላያቸዋቸው። ደብረ ጽዮን ለዓላማው ለዓላማ የመጨረሻውን የሞት ጽዋ ለመክፈል እንጦሮጦስ የገባ ሰው ነው። ለህዝቡ ክብር፣ ለትግሬነቱ ክብር። ጌታቸው ረዳ ያንን ምቾት የለመደ ሰውነቱን ይዞ ለዓላማው ለመሞት እዛ ውስጥ ነው የገባው። አገኘሁ ተሻገርና አለኝ አብርሃም አለኝን ብቻ ልውሰድ። ህወሓት ወሎ